Salam tenastelen, dit nachu. Zare sila different types of ships. እናያለን እስቲ ቺና ሳንሽ ልጀምር ብዙቻችን we are unaware ማለት ነው ስለ መርከብ ብዙን ያለም ቢዝነስ ማለት ብዙን ቮሊዩም ትራንስፖርት ቮሊዩም የሚያንቀሳቅሰው 90% መርከብ ነው በአለም ላይ ዋና መንቀሳቀሻ መርከብ ነው ብዙ ቮሊዩም ኦፍ ካርጎ የሚንቀሳቀሰው ከአንድ ፓርት ኦፍ ዘ ወርልድ ወደ ሌላው የሚንቀሳቀሰው በመርከብ ነው አገራችን ብዙ ስለመርከብ ማናቀው ያው ደሃ ስለሆነና ብዙ እንቅስቃሴ ስለማናውቅ ነው ኤክስፖዠሩ ስለሌለን ነው አሁን ግን ታይም እየተቀየረ ነው እና ራሳችንን ፋሚሊያራይዝ ብናረግ ጥሩ ነው አገሪቱ ታድጋለች ብዙ ነገር እናስባለን ያ ማለት ሺፒንጋችንም ያድጋል ማለት ነው Okay, there are different types of ships. Dry cargo ships allu, liquid cargo ships allu, and passenger ships allu. Dry cargo ብለን ስንል እንደ multi-purpose ships allu, you know, unitized multi-purpose ስንል general cargo ships ማለት ነው ኢትዮጵያ ያሏት አይነቶች ማለት ነው ሁለገብ የሚጭኑ unitized ደግሞ ስንል እንደ container you know unity on a cargoዎች የሚጭኑ ማለት ነው ቤልስ ሊሆን ይችላል container vessel ራሱ all roll on roll off these are like passengerም ሊጭኑ ይችላሉ you know መኪኖች ይጭናሉ ፌሪም ሊሆኑ ይችላሉ heavy cargo liquid cargo ደግሞ የሚጭኑ ማሉ like product carrier LPG LNG እሲተወሰኑትን ለማየት እንሞክራለን okay this is like a general cargo ship ማለት ነው this is you see ትልቅ መርከብ ነው you know this is like ለምሳሌ አሁን መርከብ ስንት ይሸከማል ማለት ነው አክቲቭ መርከብ ነው ፓናማ gross tonnage 33138 ይለናል summer dead weight 58772 tons ስለዚህ በጣም ትልቅ መርከብ ነው በጣም ትልቅ ብዙ ነገሮችን እንትን ይላል እና ብዙ ጊዜ አናቀም ራሳችንን አፕግሬድ ማድረግ ይኖርብናል በልክ ካሪየር ብለን ስንል ለምሳሌ ሩዝ ሊሆን ይችላል ሉዝ በልክ የሆኑ ነገሮች ኢን በልክ የሚያመጣ መርከብ ማለት ነው ስለዚህ ይሄም ደግሞ ሃንዲ ሳይዝ የሚባሉ አሉ 30000 ቶን ድረስ የሚሸከሙ ፓናማክስ የሚባሉ አሉ እስከ 80000 ድረስ የሚሸከሙ ኬፕ ሳይዝ ደግሞ የሚባሉ አሉ እስከ 160000 ቶን ድረስ ዴድ ዌይት ያላቸው you know ራሳቸው የሚያራግፉ ከሆነ ካርጎ ጊር አላቸው ማለት ነው ጊርለስ ደግሞ ከሆኑ ብዙ የመሸከም ብቃት ይኖራቸዋል ማለት ነው you know ስለዚህ bulk carriers ይባላሉ alright now ለምሳሌ እንበታዩት this is a panamax የሆነ መርከብ ነው ራሱ conveyor belt አለው የሚጭነው በቤልቱ ነው ማለት ነው of course just ምን የተወሰነ ፋሚሊያራይዝ እንድታደርጉ ነው እንጂ I know ብዙዎቹ ትላልቅ ሲቲዎች ብትሄዱ ኒውዮርክ በሙሉ ብትሄዱ they are seaports ናቸው ስለዚህ በሺፒንግ ዴቨሎፕድ ናቸው ማለት ነው ዴቨሎፕድ መሆን ይኖርብናል alright ስለዚህ we have to know ዝም ብሎ ይሄ ጣና ላይ የሚንሳፈፈው ምናምን እሱ አይደለም መርከብ ማለት ስለዚህ you see this is ይሄ አሁን ፓናማክስ ነው ስለዚህ አሁን ለምሳሌ በልክ ካሪየር እንደዚህ ሊጫን ይችላል you know በኮንቬየር ቤልት ሊጫን ይችላል different methods ሊጫን ይችላል ይሄ ነው የሚያስፈልገው ነገር በዚህ ጫናል ማለት ነው okay this is general cargo ships ደግሞ እንደዚህ አይነት አለ አሁን አገራችን የሚገኙት ብዙ ጊዜ እንደዚህ አይነት ነው ሁለገብ ጊርድ የሆኑ you know ራሳቸው ክሬን አላቸው ክሬን የሌለበት ቦታ እንኳን ቢገቡ ያራግፋሉ different kind of like the mega project እንደ አባይ ምናምን አይነት ቱልስ የሚያስፈልጉ ነገሮች ይዘው ይመጣሉ ማለት ነው alright አይሮፕላን ምናምን ጭነው ሊመጣ ይችላል you know ትልቅ እንትን ነው ስለዚህ አሁን ጊርለስ ነው
ጊርለስ ነው ስለዚህ ብዙ ነገር ከስር ጭኗል አሁን ይሄ ደግሞ ኮንቴነር ነው ከላይ ጀነራል መልቲ ፐርፐዝ ነው ያው መልቲ ፐርፐዝ ቬሰል የምንለው ነው ከላይ ስትራክቸር ሊጭን ይችላል ዲፈረንት ስትራክቸርስ ወይም ኮንቴነር ሊጭን ይችላል መኪና ሊጭን ይችላል ከውስጥ ደግሞ ሌላ የጫነው ነገር አለ ምናልባት ኮይል ሊሆን ይችላል የሆነ ነው ሜታል ነገሮች በልክ ነገሮች ሊሆን ይችላል ኦልራይት እንደዚህ ነው ስለዚህ መልቲ ፐርፐዝ ቬሰል ነች እቺ ለምሳሌ ኮንቴነር ስንል ቲዩ ኤፍዩ የሚባል ነገር አለ 20 ፊት ኢኩ 20 ፉተር 40 ፉተር ማለት ነው ስለዚህ ይሄ ኮንቴነር ነው እንደምታዩት you see ይሄ ኮንቴነር መርከብ አሁን ይሄ ሎክ ፓናማ ካናል ትራንዚት እያደረገ ነው ጋቱን ሎክስ ይባላል ይሄ ምርጥ የሆነ ሎክ ነው አሜሪካኖች ነበሩ ራን የሚያደርጉት አሁን ኦንላይን ይታያል መርከብ በዛ ትራንዚት ድንገት ካረጋችሁ ወዳጆቻችሁን ነግራችሁ ኢትዮጵያ ኦንላይን ሊያዩቹ ይችላሉ እሲስ ሎኮሞቲቭስ ደስ ሚል ያው ቴክኖሎጂው ያለበት ቦታ ነው እና this is it ስለዚህ ይሄ ጋቱን ሎክስ ነው in Panama 3 locks ስለዚህ ኦኬ ይሄ ደግሞ ካር ካሪየር ነው ፒውር ከፒሲቲሲ ምንለው ነው ኦኬ ዲዛ በጣም ውስጡ ሻይን የሚያደርጉ ምናምንና ብራንድ ኒው ካርስ ዲዛይንድ ስፔሲፊክሊ የሆኑ እነዚህ ናቸው ስለዚህ ሃይ ማኖቨራቢሊቲ አላቸው ኦኬ ይሄ ደግሞ ምንድነው ኤልፒጂ ኤልኤንጂ ቨስ ናቹራል ጋስ ከአንድ ሀገር ከአንድ ቦታ እንደዚህ የሚወስዱት እነዚህ ትልቅ መርከቦች ናቸው ኦኬ እነዚህ ደግሞ ትንንሽ ናቸው አሁን ይሄ ኬብል ሌይንግ መርከብ ነች ይሄ ኢንተርኔት የሚመጣበት ኬብል ዲፈረንት ካይንድ ኦፍ ሰብመሪን ኬብል ምናምን ትዘረጋለች ከአንዱ ሀገር ከአንዱ ፓርት ኦፍ የዓለም ወደ ሌላ ቦታ ይሄ ደግሞ በቃ ልክ እንደ ሲኖትራክ አይነት ያው ነገር ይዞ ወደዚህ ይላል ባርጅ ነው የምንለው ኦልራይት ስለዚህ የተጎተተ ድሬጅ ያደረገ ውሃውን እየቆፈረ ምናምን እዚህ ላይ ድሬጀር የሚባል አለ ኦኬ ይሄውን ኮንቴነር መርከብ ነው እንዴ ትልቅ እንደሆነ እዩት በጣም ስንት ነገር ይዟል በጣም ብዙ ነገር ነው መርከብ የሚጭነው 50000 ምን ማለት ነው አገር ነው ቁጭ ነው የሚመጣው እና አዌርነስ መፍጠር ይኖርብናል ይሄ ቪዲዮ አላማው ያው ትንሽ አዌርነስ ለመፍጠር ነው መኪና ተጭኖ ይመጣል በኮንቴነር አይሮፕላን ተጭኖ ይመጣል በፓርት ተከፋፍሎ ማለት ነው እና ወደ ፋሪስት ምናምን ብትሄዱ ብዙ ውሃ ላይ የሚኖሩ ሰዎች አሉ ጀልባ ላይ እዛው የሚኖሩ ቤታቸው ማለት ነው ይሄ ፑፕ ዴክ ነው የመርከቡ ኦኬ እቺ ኬሚካል ካሪየር ነች እንዴት እንደምትወጣ ነው የምናያት እንግዲህ አንድ ስቴዲየም ማለት ነው ሳይዝ ኦፍ ትልቅ ነገር ነው የሚንቀሳቀሰው እና ራሱን የቻለ ካራክተሪስቲክስ አለው ራሱን የቻለ it's a world of its own እና ብዙ ነገር አለ ብዙ ጥናቶች አሉ ብዙ ትምህርቶች አሉ በዚህ ነገር ላይ ወደ 40 50 የሚሆኑ ዲፈረንት ሪሰርች የሚሰራባቸው ዲግሪዎች አሉ እኛ ሀገር የሉም ማለት እኛ ስለማናቅ ነው እንጂ ዓለም ላይ የሉም ማለት አይደለም ስለዚህ አናቅም ምናምን ብለን ስለመርከብ ራሳችንን ያው እናስቀምጣለን ማለት ነው ስለዚህ ብዙ አይነት ነገር ስላለ ማወቁ አይከፋም this is just awareness ለመፍጠር ነው አሁን ይሄ ስፒድ አፕ አድርጓል ቻናል ነው የምታደርገው ብዙዎቹ ዩሮፒያን ፖርትስ እንደዚህ ናቸው አሜሪካን ፖርትስ እንደዚህ ናቸው ወደ ዋው ስበውት ኢንላንድ ውሃውን ስበውት ውስጥ ድረስ ይገባል ፋብሪካው ድረስ ይገባል ፋብሪካ እቃው የሚያስፈልግበት ቦታ ድረስ ይገባል ውሃው ተስቦ ድሬጅ ተደርጎ ተቆፍሮ እንደዚህ አይነት ዲዛይን ተሰርቷል እነሱ ይሄንን 100 አመት በፊት ነው የጀመሩት ዲፈረንት 200 አመት ማለት ነው ስለዚህ አሁን እቺ ፓሴንጀር መርከብ ነች as you can see
ዓለምን ትራቨል ማድረግ ትችላላችሁ ብዙ የሚታዩ ቦታዎች አሉ በአለም ላይ ትራቨል ማድረግ ትችላላችሁ ብዙ